بسم الله الرحمن الرحيم. الحمد لله رب العالمين، وصلي وسلم على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، أيها المشايخ حماة الدين وحراس العقيدة، أنتم مصابيح الدجى ورثة الأنبياء، أهلا وسهلا بكم. نتشرف بحضوركم ولقائكم، ولسنا أهلا للوقوف أمامكم. أنتم آباؤنا، أنتم أولياء أمورنا، أنتم أولو الأمر. يتكبراتشو አባቶች ዑለሞቻችን መሻይኾቻችን የኡማው ብርሃን የሆናችሁ ዲኑን ለፍታችሁ ደክማችሁ መስዋዕትነት ከፍላችሁ እዚህ ያደረሳችሁ አባቶች በዛሬዋ ዕለት እንኳን ወደዚች ቦታ ወደዚች ታሪካዊ ወደሆነችዋ ስብስብ በሰላም መጣችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ፕሮግራማችን ልንጀምር ካሰብነው ሰዓት የተወሰኑ ደቂቃዎችን የዘገየን ብንሆንም አሁን ቀጥታ ፕሮግራማችንን እንጀምራለን። ፕሮግራማችን የምንጀምረው በአላህ ሱብሓነሁ ወተዓላ ቃል በሆነው ቁርአን ይሆናል። ቁርአኑን ካደመጥን በኋላ የዕለቱን ፕሮግራማችንን በቅደም ተከተል እናሳውቃችኋለን። አቡ ተቀኛ ዑለማ ከበጀምቶ ተቀኛ ኢፍተነው ኢፈ ኡመ ተቀኛ ኢፈ ኢልመለማ ኢፈደች ከንታተን ውያራ ከና በከከነት ድፉ ከሰኒ ገመኔ ጅራ በገነጋ ዱፍተኒ ሰገንታ ከኛ ደቂቃ ሙራስ ትሩ ሳት ይፈመዝጋፈና ሰገንታ ከኛ ቀብዬ ኢሳ ስንቤክስሱ ላንዱረቲ ሰገንታ ከኛ አራ ከላመ ረቢቲ ቁርአና የገላ ቁርአና ከና ከኑ በሉ ኦቦሌስ ከኛ መሐመድ ባኮታ ፈልየተፈደል መሽኩራን أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون ولتكن
ለታዳሚ ዑለሞቻችንና መሻይኾቻችን አቀርባለሁኝ። ያው ሰዓት ላይ ለውጥ ስላለ ቅርታውን እንደግሜ ጠይቃለሁኝ። ኢትዮጵያ ሙስሊሞች ተቃዋሚ ለውጥ የጋራ ኮሚቴ ኢትዮጵያን Muslims Joint Committee for Institutional Change የውይይት መድረክ ፕሮግራም ነሐሴ 5 2010 ፕሮግራሙ 3 ሰዓት እስከ 3:05 በቁርአን ይከፈታል ይላል። ቀጥሎ የመክፈቻ ንግግር በሐጂ ዑመር ኢድሪስ ይደረጋል። ከዚያም በመቀጠል የኮሚቴው መልእክት ይቀርባል። ከዚያ በኋላ የሻይ ረፍት ይደረጋል። በመቀጠልም አንድነት ከእስላም ግንዛቤ አኳያ በሚል በታላቁ ዓለም ዶክተር ጀላል ፈደር ይቀርባል። ይህንን ፕሮግራም የሚያስፈጽሙልን ረዳት ፕሮፌሰር መሐመድ ሐቢብ ይሆናሉ። በመቀጠልም ውይይት በዚህ ጉዳይ ላይ ይደረጋል። ከዛ በመቀጠል የጋራ መጅሊስ ያለመኖሩ ያመጣው ቀውስ ምንድነው በሚል ዙሪያ ረዳት ፕሮፌሰር አደም ካሚል ያቀርቡልናል። በዚህም የሚያስተባብርልን ኡስታዝ አቡበከር አህመድ ይሆናል። በዚሁ ላይ ከታዳሚዎችም ለታዳሚዎችም የውይይት መድረክ ይከፈታል። ከዛ በኋላ የልሳና የሰላት ሰዓት ይሆናል። በቀጣይ ውይይት ይደረጋል። የውይይቱ ዋንኛው ዓላማ ቀጣይ ጉዞ ምን መምሰል አለበት? አንድነትና ተቋማዊ ለውጥስ እንዴት ነው ለረጋጋት የሚችል በሚችለው መልኩ ይሄ ፕሮግራም የሚቀርብ ይሆናል። ይሄንን የሚመሩልን ኡስታዝ አህመዲን ጀበልና ወዶክተር ኢድሪስ መሐመድ ይሆናሉ። ከዛ በኋላ ያው ፕሮግራማችንን ወደ መቋጫ እንደርሳለን። በመቋጫው ላይም የአቋም መግለጫ የሚቀርብ ይሆናል። ማጠቃለያ በሙፍቲ ሐጂ ዑመር ኢድሪስ ያው ዱዓ ይደረግና ፕሮግራሙ የሚዘጋ ይሆናል ማለት ነው። ዲፋማጅኒኒ ሰገንታከኝ አራ የሮይት ህንጀል ከነጀኒ አመተ የተኩ በካ ሲቆይ ሰዓት ይፈመስ ዲፋማዲ ብለ ጋፈና ኮሬ ዲማውመተ ሙስሊማ ጃርሜ ሙስሊማ ጅጅሩ ሐራፍ ወሊገልቴ ላላበቴን ሰገንታ ቁባይዳ ጀልቀም ሰገንታዳ ሜገሌ ጅሩ ቁርአናን ጀልቀበማ ኤገሲሞ ሐሰውኒ በሊንሳ ሂንጎዳማ እቲአሩዳን ኤርጋን ኮሬ ከነራ አከገባሳ ተደርጉኒ ጅራታ ቡቆና ሻሂ ኤገጎኔ ዴቪኒ ቦዳ ቶኩማን ውበኖ መንታ እስላማ ኬሰቲ ማትፈካት ከንጀዱ አለምን ከኛ ዶክተር ጀላል እንደሰኒ ከነስ ከኑ እንደሱ ገርጋራ ፕሮፌሰር መሐመድ ሐቢብ ታ ከነቲያኑ ዳን ከነረቲ መሪ ድንገጌ ፈባ አቺ ከይ ሰገንታን እንትያኑ መጅሊስኒ ወሊኒ ኡመተ ሙስሊማ ሁንደ ከናመቴ ጅራቹ ደቡ ማን ነፍሲሴ ረኮ ማሊቲ ፍሙሳተ ለውት ጀሉ ገርጋራ ፕሮፌሰር ኡስታዝ አደም ካሚል ከዲያቱ ታ ከነስ ከኑ ክንዴስ ኡስታዝ አወከር አህመድ ታ ከነረቲስ ከሱመስ መሪን መነከይሳ ኡመታው ጀኒ መሪን ገገፈማ አጅቦዳ ላካናፊ ሰላታፍ ወቆናን ጎዳማ እቲያን ሱራን ተኩማኒፊ አመስ እቲያሊዮ ማቱ ታው ተው ቀባ እገሬ ከነማር ፈካቹ ቀባ ከንጀሉ ረትሲ መሪ በላም ከንገጌ ፍሙታ ከነቦዳ ኢብሰ ጀኖ ባሱራን
ሰገንታ ከኒ ትምራ ትምራ ሰገንታ ከኒ አስዱአይ ዳኒ ባንከኑ ጎደን ሙፍቲ ዑመር ኢድሪስታ ኢጋ ሰገንታ ከኛ አክመድራፍ ጎዳቲ አክስት ዲሶፍኒ አላ ከንስን ራይ ገሙ ኦብሳፊ በደንደ ኢንሳን አኮጂን ትሩ አሁን ከዚህ በመቀጠል ቀጣዩ ፕሮግራም የመክፈቻ ንግግር እንዲያደርጉልን ሙፍቲ ዑመር ኢድሪስን ጋብዛቸዋለሁ። الحمد لله الذي يفعل ما يشاء ويحكم ما يريد والصلاة والسلام على عبده ونبيه على حبيبنا ونبينا سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد فيا أيها المؤمنون المستمعون في هذه البقعة المباركة يتكبروا ሐጅ መሐመድ አሚን የተቀበለ መጅሊሳችን ብርዚያንት እንደውም የተከበራችሁ ታላይ ስታታች የሙስሊሙ ተወካዮች የመጅሊስ ተወካዮች የሙስሊሞቹ ሐላፊዎች እንደውም የተከበራችሁ የሀገራችን ዑለማዎች የተከበራችሁ ምሁሮች የተከበራችሁ ጥሪያችንን አክብራችሁ በዛሬው ቀን እዚህ ቦታ የተሰበሰባችሁ እንግዶቻችን በኮሚቴው ስም ጥሪያችንን አክብራችሁ ስለተገኛችሁ ከፍ ያለ ምስጋናዬን አቀርባለሁ። ከዚህ በመለጠቅ አይዋር ኡማ አይዋር ሙእሚኑን አይዋር ሐዲሩን ዲነ ኢስላም የተሟላ መመሪያ ዲነ ኢስላም ወደ ሌላ የሚፈልግ አይደለም። ዲነ ኢስላም ራሱ የተጠቃቃ ተሰራንበት ዲነ ኢስላም የሚመራው ወደ ሰላም ነው። ዲነ ኢስላም የሚመራው ወደ አንድነት ነው። ዲነ ኢስላም የሚመራው ወደ ወንድማማችነት ነው። ዲነ ኢስላም የሚመራው ወደ መተባበር ነው። ዲነ ኢስላም የሚመራው ወደ መከባበር ነው። ዲነ ኢስላም የሚመራው ወደ መረዳዳት ነው። ዲነ ኢስላም የሚመራው ወደ መመካከር ወሻውሩን ሸአም ቁርአን ያስተመጠውን አንድነትና ሰላም በተመረከተ ባብራራላችሁ ታውቁታላችሁ። የሁላ ዑለማን ሐዲስን ባመጣላችሁ ታውቁታላችሁ። እምታውቁትን ባስገነዝባችሁ ምንም ጥቅም የለም። አይዋሩማ ግን አንድ ነገር ባስገነዝባችሁ ፈልጋለሁ። ያመለጠን ጉዳይ አለ፣ የሚያስጸጽተን ጉዳይ አለ፣ አላህ ዘንድ የሚያስፈራን ጉዳይ አለ። ጊዜያት አግኝተናል፣ አገር አግኝተናል፣ ሰዓት አግኝተናል፣ የመስሪያ ወቅት አግኝተናል። ቅድማያቶቻችን አባቶቻችን መሻይኮቹ ያላገኙትን ሰዓት እድላችን ሆኖ እኛ ጌተናል። ግን የመጠቀሙ ጉዳይ ያጠያይቃል። ቀደም ባለው ጊዜ ዝወ አዲስ አበባ መስጊድ መስራት በፍጹም አይቀሰድም አይታሰብም። ሙስሊሞች አንድ ላይ ተሰባስበው ሀሳባቸውን መለዋወጥ አይችሉም። ሙስሊሞች ስለ ሃይማኖታቸው መወያየት አይችሉም። ሙስሊሞች መሰባሰብ አይችሉም። ይሄ በፍጹም የተከለከለ ህጋዊ መንገድ ነው። ነገሩ ሲጠና ሙስሊሙ ተሰባስቦ አስደንጋጭ የሆነ ሰላማዊ ሰልፍ ወጣ። ሰላማዊ ሰልፉ አለሁን የራሴ ከአንዋር ጀምረን በመዘጋጃ ብለን በቤተ መንግስቱ ፊት ለፊት በፍርዋ ተመልሰን መዘጋጃ መተናል። እዛ ላይ ያስገረን ጉዳይ በነገራችን ተማሪው አብሮ ተሰልፏል፣ ክርስቲያኑ አብሮ ተሰልፏል። እንጠይቀው ምንድን ነው? የሙስሊሞቹ መብት ይከበርላቸው፣ የሙስሊሞቹ መብት ይከበርላቸው፣ የሙስሊሞቹ መብት ይከበርላቸው ነው ጥያቄው። ተማሪው የእኛን ተው፣ ተማሪው ክርስቲያኑ ነው ጠይቀው። 12 ጥያቄዎች አቀረብን።
ታሰረው ለቱ ጥያቄዎች አንድም አልተፈጸመም። የሙስሊም ግዚያት ዘለቀ፣ ህዝባዊ አመራር መጣ፣ ህዝባዊ አመለካከት መጣ፣ እኩልነት መጣ፣ በህገ መንግስቱ እኩልነት ተረጋገጠ። የህዝብ እኩልነት፣ የሀገር እኩልነት፣ የልማት እኩልነት፣ የሃይማኖት እኩልነት ተረጋገጠ። ተግባር ላይ የመዋል የኛ ፈንታ ነው። መታገር ሰላማዊ በሆነ መንገድ የኛ ፈንታ ነው። ሌላ ሰው ተግባር ላይ ሊያውልልን መጠበቅ ሞኝነት ነው። ዛሬ የተኛት 12 ጥያቄዎች 9ኙ ተግባር ላይ ውለዋል። በደንብ ብንጠቀምባቸው ባንጠቀምባቸው፣ አሁን ለእኛ ምን ተከፈተልን? የመተባበር፣ የማልማት፣ የሰላም፣ የአንድነት ጎዳና ተከፈተ። እንደዚህ ተሰባስበን ልንወያይ መንገድ አገኘን። ሀሳብ ልንለዋወጥ መንገድ አገኘን። ሙሉ ፍቃድ አገኘን። እዚህ መካከል በሽታ ተፈጠረ፣ የጥቅም በሽታ ተፈጠረ፣ የስልጣን በሽታ ተፈጠረ፣ እኔ እሻሌ ማለት በሽታ ተፈጠረ፣ እኔ ያውቃለሁ የሚል በሽታ ተፈጠረ። ወሀከዛ ወሀከዛ ተሬ በላይ እናንተ ታውቁታላችሁ። መሰዳደብ መጣ፣ መወቃቀስ መጣ፣ መተማማት መጣ፣ መለያየት መጣ። ከዛ ተአስራ ሁለቱ ተተፈቀዱት አንዱ የሙስሊም ተቋም ይሄ መጅሊሳችን ነው። ብቸኛ የሆነው ድርጅታችን በሱ ብዙ ችግሮ የተፈጠሩ ብዙ መለያየቶ የተፈጠሩ የዛሬ 10 ዓመት ገደማ አዲስ አበባ ያሉ ዑለማዎች እነ ዶክተር ጀይላኒ፣ እነ መሐመድ ዘይን፣ እነ ዶክተር ከማል፣ እነ መሐመድ ሐሚድዲን እንደዚህ እንደዚህ ሁነን ዑለማውን ሰብስበን እነሻምን ኢማሞችን የምነሸጡሃን አድርገን አንድነት ብለን ጀመር። እንግዲህ አላረዝምባችሁ፣ ማጠራጠር እያረኩ ነው። ያረዘምኩት እንደ ብዙ ነገር አለ፣ ብዙ ነገር ብዙ ብዙ የቀረብን ነገር አለ፣ ብዙ ያመለጠናል፣ ያልተጠቀምንበት አለ፣ ብዙ ነገር አለ። 9 ወር 10 ወር ገዳማ በደስታ ሄድን። ችግር ያላቸውን መሳኤሎች ወጣን፣ ፈትዋም ጀመር። በተለያዩ ምክንያቶች ፈረሰ፣ ቀጠ ከቶም ግንኙታችን ወንጀል ሆኖ ተቆጠረ፣ ኃጢአት ሆኖ ተቆጠረ። ጊዜያት ይመዘግበዋል፣ ታሪክ ያስቀምጠዋል። አሁን ደግሞ አልሐምዱሊላ በተገኘው ነፃነት በተገኘው በተምቻቸው ሂደት የተከበሩ አብይ አህመድ ጠቅላይ ሚኒስትራችን ለሙስሊሙ አስበው ለሀገር ተቆርቁረው በክርስቲያኑ በኩል በሙስሊሙም በኩል አንድነት መፍጠር፣ አንድነት ጠቃሚ ነው፣ አንድነት መብት ነው፣ አንድነት ሀገራዊ ተግባር ነው ብለው ወደ አንድ እንድንመጣ ደግሞ መስመሩን ከፍተውልናል። መጠቀም የእኛ ፈንታ ነው። 9 ኮሚቴዎች ተቋቁመዋል። እኔም አብሬያቸዋለሁ። እነዚህ 9 ኮሚቴዎች የተቋቋሙበት ተግባር 2 ነገር ብቻ ነው ይሏሉ። ሌላም ጭማሪ ተመኖሩ ጋር አሳሳቢዎቹ 2 ናቸው። የማሳስባቸው 2 ነው። አንደኛው አሳሳቢ አንድነት ነው። አለ አንድነት እንቅስቃሴ የለም። አለ አንድነት ሰላም የለም። አለ አንድነት ልማት የለም። አለ አንድነት እድገት የለም። የሰው ልጅ ታልሰራ ታላደገ አገር አያድግም፣ ህዝብ አያድግም። የሃይማኖት መብት የለውም፣ የሰውነት መብት የለውም፣ አገራዊ መብት የለውም። እንደተረገጠ እንደከጀለ እንደለመነ መኖር ነው። ይህ ሁሉ መፍረቂያው አንድነት ነው። ስለ አንድነት ቁርአናችን አሳምሮ አስቀምጧል። ስለ ሰላም ቁርአናችን አሳምሮ አስቀምጧል። ሙእሚኖችን ምን እንደሆነ አስቀምጦልናል። ኢነመል ሙእሚኑነ ኢኽዋ
المؤمنون كالبنيان يشد بعضه بعضا المؤمنون كجسد واحد اشتد اشتكى عضو منه تداعى صاحب الجسد بالسحار والحمى المسلم من سلم المسلمون من لسانه ويده من مالته من مالته مستجدب مالته የሚቀርቡ ናቸው ሙስሊሞች ማለት ነው። ባግልባጭ እንደተርጉመው ስለዚህ ዛሬ እንደዚህ የሰበሰብናችሁ ይህን ስብሰባ ለመሰባሰብ ያስፈልገን ታላቅ ተግባር ስለ አንድነት ጉዳይ ነው። ይህን አንድነታችንን የከለከለ በሽታ ምንድን ነው? ነቢያችን አለይሂ ሰላቱ ወሰላም እንደምታውቁት ማ ኸለቀ አላሁ ደአን ኢላ ኸለቀሁ ደዋአ ما جعل الله دعا الا جعل له دواء الا مرضين ولت بቻ ሲቀሩ መድያኒት የለለው በሽታ ዓለም ላይ የለም ብለዋል ተጠቁ ነብይ አለይሂ አፍደሉ ሰላቱ ወሰለም። ሞትና ርጅና ብቻ ናቸው መድያኒት የለላቸው። ሌላ በሙሉ መድያኒት አለ። ለኢላ ድነታችን መድያኒት እንድንፈጥር ወዲያችንን ጻድቅ ልባችንን አስፈጠረ። ያንዲነት ወዲያና በየትም የሚከደው አንዲነትን እንዴት ነው አድርገን እናጠመከረው አንዲነትን እናጎለብተው ሰላማችንን እንጠብቀው ወዲ ልማት ወዲያና ምን ሄደው በምን መልክ ነው ምን ብናደርግ ነው የሚል ሐሳብ እንድጣፈን። ሁለተኛው ብቻኛ የሆነ ድርጅት አለን ተቀመማ ተቀመም ሰራንበት ማለት ሰራንበት መጅሊስ ይባል አሰባሳቢ የሙስሊሞች ብቻኛ ድርጅት አለ። ይህ ድርጅት እንደታገኑ ምን ደረጃው ሃይማኖቱ መምራት ያለባቸው እነማን ናቸው? እንዴት ያሉ ሰው ናቸው? ልማቱን አስተዳደሩ መምራት የሚገባቸው እንዴት ያሉ ሰዎች ናቸው? መጅሊሱ እንዴት ሆኖ ህዝባዊ ሊሆን ይችላል? ሁሉ ዘንዳ ተቀባይነት ያለው መጅልስ እንዴት መሆን ይችላል? ተውቢን የሚሰማ ፈትዋ ቢሰጥ ተቀባይነት የሚያገኝ እንደዚህ ያለ መጅልስ እንዴት አድርገን በምን መልክ ነው ምን መሰረት ነው የሚለው ሐሳብ እንድንለዋወጥ ሐሳብ እንድናፈርቅ ነው ዛሬ የሰበሰብናችሁ። የሁላ ገንዘብ ወጥቶ እናንተም ተየቦታው ረፍታችሁ ለይጡ ሐሳብ ገንቢ ሐሳብ ልባዊ ሐሳብ ጥሩ አመለካከት ኑሮ ጥሩ ሐሳብ ታቀርባላችሁ እየከጀላለሁ አደረምናለሁ። እንግዲህ አላዝምባችሁም በመጨረሻ አገራችን ላይ ሽግግር እንዳላሳውቃችሁ በሙስሊሙ አካባቢ ኢማሞችን ልቀቁ እየተባለ አስተዳደሮችን ልቀቁ እየተባለ መጅሊሶችን ልቀቁ እየተባለ ነው። ይሄ አካዳ ደግሞ ወንድሞቼ ምን ገዳደሉ ይሄን ማርፈን መደባደብ አለ እያሉ ደግሞ ወይ ይደርሰና ይሄም ሰላማዊ ተግባር አለ። በሌላ በኩል በዚህ በሶማሌ በወረኛ አንዱም በሌላ አገራዊ የሆነ ሽግር አለ። እንደዚህ ያለን ሽግር ሰላማዊ ሃይማኖታዊ የሆነ ምክር ልናስተላልፍ ይገባናል። እኔም በዚህ አምናለሁ። በመጀመሪያ አገርን አላህ የሰጣቸው ሰዎች ለአገር ለህዝብ ተወካይ ኃላፊነትን የሰጣቸው ሰዎች ከላይ እስተታች እስተ መጨረሻው አመራር ላይ ያሉ ወንድሞቻችን እንደም ፖሊሶች፣ ደህንነቶች፣ ለአገር አሳቢ ኃላፊ የሆኑ ሁሉ ከራሳቸው ህዝብን እንዳስቀድሙ ተራሳቸው ጥቅም የህዝብን ጥቅም እንዳስቀድሙ ተራሳቸው ጉዳት ተራሳቸው ላይ ተመከራከር የህዝቡን እንዳስቀድሙ የሀገሩን ጉዳት እንዳስቀድሙ አደራ አደራ ተበራቱ። ህዝባዊ አማናችሁን የአላህን አደራ ተወጡ ብዬ እስላማዊ ሃይማኖታዊ ምክር ለማስተላለፍ ፈልጋለሁ። በሁለተኛ ደረጃ
ሽግግርን ተህዝብ ላይ ታገር ላይ ተመፈጠሩ በፊት እንዲከራከሩ የተፈጠረ እንደው ደግሞ ተመስፋፋቱ በፊት ተመጠናከሩ በፊት ክፉ ነገር ክፉ አደጋ ተማድረስ በፊት የሚቃጭበት የሚባረርበት የሚከላከሩበት እንዴት እንዲቀይሱ እባካችሁ አላህ ይገዛችሁ ተበራት ማለት እፈልጋለሁ። በሁለተኛ ሰፊውን ህዝብ ወላጆች፣ አስተማሪዎች፣ ተማሪዎች፣ ወጣቶች፣ አዛውንቶች፣ ሴቶች የእስልምና ሃይማኖት የሚያዘው ለበላያችሁ ታዘዙ፣ የበላያችሁን አክብሩ፣ አንድነታችሁን አጠናክሩ፣ ሰላማችሁን ጠብቁ፣ ልማታችሁን አቻክሩ ማለት ስለሆነ ለይህ ልባዊ ሆነው አንድ ሆነው ተባብረው ሀሳብን ተለዋውጠው ችግርን ተመካከላቸው እንዲያወጡ ልዩነትን እንዲያባረሩ ችግር እንዳይፈጠር እንዲጠነቀቁ እስላማዊ ሰላማዊ የሆነ መልእክት ለማስተላለፍ እፈልጋለሁ። ምናልባት እንኳ ችግር የተፈጠረ እንደሆነ ችግርን በመመካከል በመቀራረብ በመረዳዳት የመፍታት የማባረር ሂደት እንድንሄድ አደራ በሚል በእናንተ ስም በእስልምናው ማስተላለፍ እፈልጋለሁ። በሶስተኛ ሐቂቃው አላህ ነው፣ ችግርን የሚያመጣ አላህ ነው። የእኛ ወንጀል የእኛ ጥፋት የእኛ ተንኮል ከመሆኑ ጋር አላህ ነው የሚያመጣው። አልኸይሩ ወሸሩ ኩሉሁ ሚነላሂ ዐዘ ወጀል። እንዲህ ያለውን የተከበረ የፈለገውን መስራት የሚችለው ጌታ አላህን መጥፎን እንዲከላከልልን ጥሩውን እንዲያመጣልን አንድ እንዲያደርገን እንዳስተባበረን ውዴታውን እንዲሰጠን አላህ እንለምናለሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። አላሁ አክበር። እርጋሳና መደበሰንከና ገባብ ሴኖር ቢፈትሪ ትኮር መሴ እርጋሳ ዋንቶ ተቡረ ኬሳታ እንደ ወርሱን ያላ ብየቴ ከነ ኬሰቲ ኡመን ሙስሊማ ጃሮ ለኢራናፍ ይተማከቱሬ ምርጋከን ቀምኔ ረኮን አደዳ ሰከይ ሰረቲ ቀቀባቱሬ ፊ ረኮ አደዳቲ ሲፊ ሰከን ሳት ያለባቱሬ ሱዳን የሮባይ ኡመተ ሙስሊማ ቆፈቱን ጠይል በረቶንሌ ከን ሙስሊመን ታኔ ክርስቲያኑኒ ምርጊ ኡመተ ሙስሊማ ከበጀሙ ቀበዋንጀሉን ሂሪረበውዳ ሞርሜ አደዳ ግጌ ሳክቱረን እንዴ ከማ ረቢ ዋም እንደ ጅጅራ ጅጅሬ ሞቱማን ሄረቲን ብልቱማ ቀቡ ንርጊውም መታ ወልቅጡማን መታ አመንታን ሁንዱ ወልቄጠ ከበጀሙ ቀባ ከንጀሉ ለብሲ ለብሱዳን ለብሲን ሱኖ ጅሮ ውሉ ኦሉ ለቡ አንበራቲ አተው መሌ ጅጅረም ንጅራ እትፈየ ደሙ ለቡን ገቡ ረኮን ቡዳን ከንቱሬ ኑይ ኡመተ ብረቱሬ ነምን ብራ ዋን ከና አከኒኑ ጅጅሩ አከን ወጀረን ቆልቹ ከኔ ሞታኔ ዶፉማራ ጉውማራ ከሰቱ ረኮን ንግዱ ጅሩ ባኢንሳ ከን አላ ሰጅራቱ መሌ ከኑራ ከኢዳ ወጋቡርነን ሐራ ዑለማይ ጉዳ ወጅኒ መቃሳ ይካሰኒ ከነከ ዶክተር ጀላ ዶክተር ከማል ሼክ መሐመድ አብዲን ሼክ ጣሃ ሃሩን ዑለማው ጉዳ ወልት ቀበምኔ ተኩማው መተ ሙስሊማ ከና ጭምስ ነይ ቹራ መሪ ዴራ ገገስ ነይ ጀሰገል ቦዳ ወዲ ገልቴ ረ ገገን ይቦዳ ቃምዲ ወዲ ገልቴ ከን በርባን ኬሳ አላ አከን ጉፈቱ ወዴ ጅራ አጭ በረደር በንዩ አከን ወልንጌን ወልገውንም ትኬኝ ወልቁነሙን ኬኝ ዩ የካከተኤ ጎደኒ ኑ የካቱረኒ ሀረገቡ ሰነበረደ በሬ ሞቱማን አማ ኬሰቱ ሙሜ ሚኒስትራ ዶክተር አብይ አህመድ ቶኩማን ኡመተ ሙስሊማ ግዱትስ ኡመተ ክርስቲያና ግዱትስ ጅራችሁን ብያፍ ጉዲና በዳዲ ነደጋግና ኡልፊነ ጅቹዳን ገሬን ከሌሰ በከለ ምትወልቅ ወዴ አካወልት ድፉ ጎቹዳ ዋን ከነጎዳ ጅራ ከናይናን ኑይሲ አከኮሬቲ ወጂንኬኝ ጉዳን ዋለማ እኒቶኮ እኒጉዳኔ ኡመኒቶኮ ዮቶኩማን ከባኔ ምርግ ከባችሁ እንደንደው
ሂንዲ ተማ ሂነጩ ጫመቆምቤ ከማራ የውጠኮታ ነገሩ ቃምን በራስ ሙከበጃ እንጉዳን ረቶጀቹ ቀብኖ ተኩማ ደረኒ ቁርአና ፈሪሰ ሳንካሰኒ እንድኬ ዘርወል ቅጣ ደገሰኒቱ ዱኩምኒ ከሙ ጋዮ ኡመሙ ደዋስ ቀባ ደዋን ተኩማ ኬኛ ማሊ ጀኔ ዳዋ በርባሩ ዳፊዮ ተጀራ ከረስሙ ጥየፈኑ ጉዳና ከቆፔስ ነደኒ ወጂንን ለመፋን ኮሬ ኩሮጀቱ አከሚቲ ጃርሜኒ ቶክቲ ንቀብኑ ጉሚን ድመይ ስላማ ቡኒ ከሩመተ ሁን ዳይርማችሱ ኡመኑ እንድት ያመኑ ከንጃለቱ አከሚቲ ኡመማ ጅራ መቃዳፊ ወጀቱ ወጀቱ ረቤ ፈየዱ ፈየዱ ረቤ መቃዳፍ ጅራ ከነገሩ አከሚቲ ጅጅሩ ደንደኛ ሀለ ከሚቲ ጅጅሩ ደንደኛ ኢማ መንቲ አቦቲና መንቲላ ሀለ ከሚቲን ገጌሱ ደንደው ኢመ ተጃጅላሞ ኦጌዩሊን ሀለ ከሚቲን ኡመተከና ተጃጅሉ ደንደው ዋንጀቡ ከነረትስ ሶጂ ጉዳ አኮጎኑ ራፊ ኮሬኩም ከዳበቴ ከናፉ ወልገያራ ከነረትስሞ ያደልቻታ ዴስ ቱጀዴን ሀሚሌ ጉዳ ቀበደኒ ከነታን ሱራኒስ ብየኬኛ ናኖ ደዳ ተረኮጅራ የሰቱን ሙመተ ሙስሊማ ግዱቲ በከገሪቲ ማሞቲ መስጊድ ራሪውን ኮሬዱራ ካሱን ጃርሞሌ መጅሊሰ ከሰው ረጀረን ሰተው ሁንስ ዳበቹ ቀባ ከነታን ሱዳን ናኑ ሙመተ ከይ ነበር ወንከይ ሶማሌ ናኑ ሮሚያና ናኑ አደዳቲ ሶሊቲ ቡይስ ያደዳ ጅራ ወሊቲ ቡይስ ኩኒጋ ኡቱደንዳ ሚያካ ኢልመነ ማቴ ከነመሰሙ ቀቡት ተረኮ ድሮቦን ያከኑ መምንጎቹላ ኤገው ማይኔ ሞከንኒን በበለን ጎቹን በርባችሳና ጨራ ከነትፈየ ደሙራ አርጋን እንደበርሱ ይደኒ ዲመ ካሙ ፖሊሲ ዲመነ ጌኛ ዲመሩን ፋሳኒ ዲሰኒ ዱም ሙተሳኒ ፈዲ ሳኒ ዲሰኒ ፈዲ ቢየ ሳኒ ከበቺ ሱራ አማና ሳን ረትፈ አሚያከ ገል ማንጋሩ ጋፈዳ እርጋ ከነ እንደበርሳፍ ጀኒ ከናፎም ደንዴንዴን በከጅሩቲ ነጋረከቡ ሞቱማ አመጅሩከና ዋንመኔ ማጅሩከና ዴገር ይብረና በዳበኒ ነጋብ ይትከራ ጉድን ይትከራ በዳልናፍ ደጋገን ይትከራ ሁንዲከኛ ከለቲ ደንዴኙን አከሰፊሲስ ኑ ነጋራ መርሰኒ ከናፉሞ ወርን ወልጅሩ አጀጀሙን ወራን ወረጅሩ አጀጀሙን መንጉዶ አጀጀሙን አቦቴ መንታ አጀጀሙን ድርካማን መንታከኛ ከደወንቴ ዳፊ ቶኩማ ዳን ወልቆዱ ዲስኔ ይጃምቱ ዳ ወለዳሩ ዲስኔ አከወደ ትሩፍኑ እንጀ ለኔ እርጋ ከገባበና እንደበርሰኒ እጋ አከጅሩት ጉቱ ሳ ደበርሱ ለቡዳፍ ነውፍኮልቻ እንደንጀና ከዚህ በመቀጠል በፕሮግራማችን መርሃ ግብር መሰረት የዚህ በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው 9 አባላት ያሉት ኮሚቴ እንዳለ ይታወቃል። ህዝበ ሙስሊሙ ይሄንን መድረክ ዛሬ የፈጠረው ያቀናጀው ይህ ኮሚቴ ነው። የዚህ ኮሚቴ መልእክት ዶክተር ኢድሪስ መሐመድ የኮሚቴው ጻፊ ወደዚህ ቀርቦ እንዲያቀርብ እጋብዘዋለሁ። ዶክተር ኢድሪስ ፈለተፈል ተሽኩር سيدنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. يتكبراتشو يا هجراتش من المسلمات، يتكبراتشو يا إسلام الدين الباقي عالموش لا تايوش، يتكبراتشو يا هجر شماك اليوش لا أباتوش، የተከበራችሁ የፌደራል እና የክልል እስልምና ጉዳዮች ምክር ቤት አመራር አባላት፣ ክቡራን ታዳሚዎች፣ ሰኔ 26 2010 በጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ሙስሊሞችን ችግር ጥናት በማድረግ የመፍትሄ
ምክረ ሐሳብ ለማቅረብ የተቋቋመው የጋራ ኮሚቴ ማለትም ሲያሜውን አጠር ባለ መልኩ አቀረበናል። የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በእንግሊዝኛው አጠራር Ethiopian Muslims Joint Committee for Institutional Change ዋና አጣዳፊ የዚህ ኮሚቴ ዋና አጣዳፊ ተግባር የኢትዮጵያ ሙስሊሞች ተቀዳሚ ችግር እንደሆነ በብዙዎች ዘንድ የሚታመነውን አስተማማኝና የጋራ መሪ ድርጅት እጦት አስተማማኝና የጋራ መሪ ድርጅት እጦት ለመቅረፍ ጥናት ላይ የተመሰረተ ምክረ ሐሳብ ማቅረብ ነው። ዋነኛ የኮሚቴው ሚና መጅሊስ መተካት ወይም መጅሊስ መሆን አይደለም። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በአወቃቀርም በይዘትም ወደ ተሻለ አቅጣጫና ደረጃ እንዲደርስ የሚያስችል ጠንካራ ዘመን ተሻጋሪ ሐሳብ ማቅረብ የዚህ ኮሚቴ ዋነኛ ዓላማ። ኮሚቴው ከኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት፣ ከኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴና ከገለልተኛ ወገን የተዋቀረ 9 አባላት ያለው ግብረ ኃይል እንደመሆኑ ተቀዳሚ ስራው እንግዲህ ከሰኔ 26 ወዲህ አሁን እስካለንበት ጊዜ ድረስ ምን ተሰራ የሚለው ጥያቄ በብዙዎቻችን አእምሮ ውስጥ የሚመላለስ ስለሆነ የኮሚቴው አወቃቀር ከሶስት ወገን ከገለልተኛ ወገን ከኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትና ከኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ የተዋቀረ ኃይል ነው። በመሆኑም የመጀመሪያ ስራው ኮሚቴው በመካከሉ የእርስ በርስ ትውውቅ መናበብና መግባባት ማስፈን ነው። ይህ ሀገራዊ ኃላፊነት የሚሰምረው በመላው ሙስሊሞች የእውቀት የሙያና የእልም ተሳትፎ እንዲሁም ዱዓ መሆኑንም በዚሁ አጋጣሚ ልናሳስባችሁ እንወዳለን። የመጀመሪያ ስራችንን አጠናቀናል ብለን እናስባለን። ኮሚቴው እየተናበበ ነው። ኮሚቴው እየተግባባ ነው። ኮሚቴው ወደፊት ልንሄድበት የምንችለው አቅጣጫ በምን መልክ መሆን እንዳለበት የመደማመጥ የመዋዋጥ ባህሉን አዳብሯል። ትልቁ በዚች አንዶር አካባቢ ላይ የተሰራው ትልቅ ስራ የምንለው ይሄ ነው። በቀጣይነት ደግሞ የወደፊቱ አቅጣጫ ከተለያዩ የህብረተሰብ ክፍሎች የሚመጣውን ሀሳብና ቅኝት የመቀበል ሂደት ስለሆነ በዚህ ረገድም እናንተ ያላችሁ ከፍተኛ ሚና ነው። እኛም ከመጀመሪያው ኃላፊነት ቀናችን በፊት እንደ ግሩፕም እንደ ግለሰብም የተለያዩ ሰዎች ምን ይላሉ፣ ምን ስሜት አላቸው፣ ምን አቅጣጫ ይሰጣሉ፣ ምን አይነት አደራ አላቸው የሚለውን እያዳመጥ ነው። በጽሁፍም የሚቀርቡልንን እያየን ነው። በቃልም የሚወጡልንን ጆሮአችንን ከፍተን እየሰማን ያለን እና ሚናችሁ ከፍተኛ ነው እና ሁሉ ነገር ለኮሚቴው የሚታይ ስላልሆነ እናንተ ያላችሁን ሚና ከፍ እንድታደርጉ ነው የሚጠበቀው። እኛ አመቻች ወይም ፋሲሊቴተርስ እንጂ ሀሳቡም አጀንዳውም መፍትሄውም በቅድሚያ የሙስሊሙ ማህበረሰብ በተለይም የአሊሞቹና የዳዮቹ መሆኑን ደግመን እናሳስብ እንወዳለን። ክቡራን ዑለሞች፣ ኮሚቴው የተጣለበት ኃላፊነት እጅግ ከባድ ነገር ግን አፋጣኝ ምላሽ የሚሻ መሆኑን እንገነዘባለን። የተሰጠን ኃላፊነት ደግሞ ሁሉን አቀፍና አካታች ደግመዋለሁ፣ ሁሉን አቀፍና አካታች መሆን ስለሚገባው ሁሉም ወገን ያልመከረበት የአቋራጭ መፍትሄ ለመደፍ አዳጋች እንደሚሆን እሙን ነው።
ይህንን እናንተ የምትገነዘቡልን ይገባል። ስለዚህ ይህ ኮሚቴ የተቋቋመለት ዓላማ ከላይ እንደገለጽ ነው። መጅሊሱን የሚቋቋምበትን የህግ ማዕቀፍ ማቅረብ እስከ አዋጅ ማስወጣት፣ በአዋጅ የሚቋቋም የማድረግ ሂደቶችን ማየት ያስፈልገናል። የመጅሊስ አወቃቀርና አደረጃጀትን ሰርቶ ማቅረብን ይጠይቃል። ጠንካራ ሰው እንኳን በመጅሊስ አካባቢ ቢመጣ መዋቅሩ የማያሰራ ከሆነ አሁንም ውድቀት ነው። ስለዚህ መዋቅራዊ ለውጥ የሚመጣበትን አግባብ ማሳየት ያስፈልጋል። መዋቅርም ተዘጋጅቶ ያስተሳሰብ እርቅም ተፈጥሮ ነገር ግን በእኛ መካከል ደግሞ የአንድነት በጋራ ጉዳዮቻችን ላይ በጋራ የሚሄድ አቅጣጫችን ደግሞ ወሳኝ ሊሰመርበት የሚገባ ድርጅት ሊኖር ይችላል። ነገር ግን ድርጅታችን አንድነታችንን ማመጣ ከሆነ መሳሪያነቱ ወሲላነቱ አጠያቂ ይሆናል። ስለዚህ ድርጅቱ በራሱ ግብ አይደለም፣ ወሲላ። አሁን ግብ የተደረገ ይመስላል ግን ወሲላ፣ ከዛ ሊያልፍ አይችልም። እና አንድነታችንን ማስጠበቅ የሚያስችለንን ደግሞ መዋቅራዊ ለውጥ ማምጣት አለብን። አንቀጾች ሊጠቀሱ ይችላሉ፣ ብዙ ጊዜ ሀዲሶችም ሊጠቀሱ ይችላሉ። ግን ሁላችንን ሊገዛ የሚችል በተለይ ተቋም ውስጥ ያሉትን ሰዎች አንድነታችንን በኮንስቲትዩሽን በሰነድ አስተሳስረን ተፈራርመን የምንጓዝበትን መንገድ ማመቻቸት ያስፈልጋል። ያ ካልሆነ አዳራሽ ውስጥ አንድነን ብለን ከገባን በኋላ ስንወጣ ሁላችን በየመስመራችን እንሄዳለን። ስለዚህ በተለይ ተቋሙ የሚመራበት የጋራ የሆነ የአንድነት ሰነድ ያስፈልገዋል። አግላይ ያልሆነ ሰነድ ያስፈልገዋል። ያንንም ረቂቁን አቅርቦ ዑለማው ጋር መክሮ የህግ ሰዎች ጋር መክሮ ማቅረብም አስፈላጊ ይሆናል ማለት ነው። ስለዚህ ከላይ እንደገለጽነው በዋነኝነት የሀገራችንን ሙስሊሞች አስተባብሮ አስተሳስሮና አንድነቱን ጠብቆ የሚመራ በይዘትም በአደረጃጀትም ጠንካራና ሁሉን አቀፍ መሪ ድርጅት የሚቋቋምበትን የህግና የአደረጃጀት አግባብ የሚመለከት ምክረ ሀሳብ ማቅረብ የዚህ ኮሚቴ አብይ ተልዕኮ ነው። በሁለተኛ ደረጃ ሙስሊሙ የሀገራችን ህዝቦች ከፍተኛ ቁጥር ያላቸው ቢሆኑ አሁን ከመጅሊስ ወጣ ያለ ሌላም ተልዕኮ ተሰጥቶታል። ይህ ከአንድነቱ መጅሊሱን ከማዋቀር ወጣ ያለ ተጨማሪ ኃላፊነትም ተጥሎበታል። እንደ ህዝብ በትምህርት በኢኮኖሚና በፖለቲካ ተሳትፏችን እጅግ ኋላ የቀረበት ሁኔታ ይስተዋል። ይህን ገጽታ ለመቀየር ችግሮቹን አጥንተን ይህንን ማህበረሰብ ለሀገሩ ቀዳሚ ተሳታፊ እንዲሆን ደግሞ ምን መደረግ አለበት የሚለውን ጠለቅ ያለ ጥናት ደግሞ አቅርቦ ለመንግስት ለተፈጻሚነቱ ማቅረብ የዚህ ኮሚቴ ሁለተኛ ዓላማ ነው። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተሳትፏችን ለምን አነሰ? የትምህርት ተሳትፏችን ለምን አነሰ? ምክንያቶቹ መቅረብ አለባቸው። እነኚህን ችግሮች ለመቅረፍና ለማስወገድ ወይም ለመቀነስ ደግሞ መወሰድ ስለሚገባው የፖሊሲ አቅጣጫ፣ የህግ አቅጣጫ፣ የአመራር አቅጣጫ ደግሞ መንግስትን የሚመለከት ጉዳይ ስለሆነ ይህንንም አቅርበን ለተፈጻሚነቱ ሁላችንም የጋራ ሚናችንን እንጫወት ይገባል። ሁለተኛው ኃላፊነታችን ይሄ ነው። ስለዚህ እቅዳችንን አጽድቀናል። የጠቅላይ ምክር ቤቱን ጉዳይ የሚመለከት ሁለገብ ፕሮፖዛል ወይም ምክረ ሀሳብ እናቀርባለን። ችግሮቹን፣ ውስንነቶቹን እናቀርባለን። አጠቃላይ መፍትሄዎቹንም እናቀርባለን። በቀጣይነት ደግሞ የሙስሊሙ ማህበረሰብ አንድነቱን እንዴት የተበጣጠሰ አስተሳሰብና የቡድን አካሄድ ሰፍሯል። ይህ ሙሉ በሙሉ መቅረፍ ባይቻል እንኳን ግዢ መለያችን እንዳይሆን በተለይ የተቋማት አቅጣጫ እንዳይሆን ለማድረግ የሚያስችል
መመሪያ እና ሰነድ አዘጋጅተን ለህዝቡ ለዑለማዎችም የሚቀርብ ይሆናል። ይህ ቅዳችን በተለየ መልኩ የቀረበበት ምክንያት በተለይ የአንድነት እቅዱ ከጠቅላይ ምክር ቤቱ መዋቅር ጋር አያያዝ ሞይ የሚል ጥያቄ ይቀርብ ይችላል። ይህንን ለብቻ ማውጣትበት መሰረት የአንድነቱ ጉዳይ ለብቻው ነጥሮ መውጣት አለበት ተብሎ የታሰበበት ምክንያት በሀገራችን የሙስሊሙ ማህበረሰብ መሪ ድርጅት ወይም መጅሊስ የምዕመናኑን አንድነት ጠብቆ የመሪነቱ ሚና መጫወት ባለመቻሉ ከአንድነት ይልቅ የልዩነት አጀንዳዎች ከጊዜ ወደ ጊዜ በአይነትና በይዛት እየሰፋ ስለመጣና ወደ አስጊ ደረጃ እየተሸጋገረ ስለሆነ ይህ በመሆኑ አግባብነት የሌለው የዳዕዋ፣ የቂርአት፣ የሚዲያ አጠቃቀም ሙስሊሙን ማህበረሰብ ወደ ልዩነት መበታተን እንዳያደርሱ ሀገር አቀፍ መፍትሄና ምክክር ላይ የተመሰረተ መቋጫ ይገባል። በውጤቱም በሙስሊሞች አንድነት ዙሪያ ኺላፍና አላስፈላጊ ግጭት የሚፈቱበት ከላይ እንደጠቀስኩት ሀገራዊ መግባቢያ ሰነድ ይዘጋጃል። ባስቀመጥነው የድርጊት መርሃ ግብር መሰረትም ዑለማዎችን፣ የመስጊድ ኢማሞችንና ምሁራንን፣ ሴቶችን፣ የሙስሊሙ ተቋማትን እናነጋግራለን፣ እናወያያለን። ይህም በአዲስ አበባ ብቻ የሚወሰን ሳይሆን አቅምና ጊዜ በፈቀደ መልኩ የክልልና የዲያስፖራ ነዋሪዎችንና ተቋማትንም የሚያካትት ይሆናል። ሁሉንም የሙስሊም ወገኖችን ያማከለ እንጂ የችግር አነለሰሳችን፣ የችግር ጥቆማና መዘርዝራችን ሁሉንም ወገን ያማከለ እንጂ መፍትሄያችንም ሁሉንም ወገን ያማከለ እንጂ የአንድ ወገን ፕሮግራምና ምኞት የሚስተዋልበትም አይሆንም። ከሚለያዩን ነገሮች የጋራ አጀንዳዎቻችን ብዙ እንደሆኑ ኮሚቴው በጽኑ ያምናል። የመሪ ድርጅታችንን አስተማማኝ በሆነ መሰረት ላይ ለማዋቀርና በጥቅሉ የሙስሊሙን ማህበረሰብ ሁለንተናዊ ችግሮች በመዳሰስ የመፍትሄ መንገዶች ለመቀየስ የሚረዳ ጥናት ለማቅረብ የሚያስፈልገውን የፋይናንስ አቅርቦት ከኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትና ከተባባሪ የንግድና ሃይማኖታዊ ድርጅቶች እንዲሁም ከሰፊው ሙስሊም ማህበረሰብ ለማሰባሰብም ታቅዷል። በዚሁም መሰረትም ከግለሰቦችና ድርጅቶች እንደዚሁም ከሰፊው ሙስሊም ማህበረሰብ እንደ አስፈላጊነቱ ሊሰባሰብ የሚችለውን የበጀት ማሟያ ሳይጨምር ቢያንስ በጠቅላይ ምክር ቤቶቹ አካባቢ እስከ 3,355,818 ብር ጊዜያዊ በጀት መድበናል። በጀቱ አነስተኛ ሊሆን ይችላል። ነገር ግን በሂደት እንዳስፈላጊነቱ ከሌላ የሙስሊም ማህበረሰብ እና ግለሰቦች ደግሞ እንዳስፈላጊነቱ ገንዘብ የማሰባሰብ ሂደት ሊኖር ይችል ይሆናል ብለን እናስባለን። ግን ይህ የሚሰራው እንዳስፈላጊነቱ ነው። ከስራው ስፋትና ክብደት አንጻር ግን ያው ይህ ቢጀት በቂ እንደማይሆን እንገነዘባለን። ነገር ግን የተሰጠና ኃላፊነት በጊዜና በተሟላ መልኩ ለማቅረብ ለሚደረጉ የመጀመሪያ ዙር መርሃ ግብር ግብአት ይሆናል ተብሎ ተወስዷል። በአሁኑ ሰዓትም ኮሚቴው ቢሮ ተከራይቶ መደበኛና መደበኛ ያልሆኑ ስብሰባዎችን እያደረገ ሀሳቦችን እያደራጀ የወደፊት አቅጣጫዎችን እየተለመ ይገኛል። እንደ ኮሚቴ አባልነታችን የችግሩን ምንነትና መጠን ለመረዳት የጋራ ግንዛቤ እንዲኖረን ከመስራት ጎን ለጎን በመጅሊስ ዙሪያ ከዚህ በፊት የተለያዩ አካላት በአማራጭ መፍትሄነት ተጠቅሰው የነበሩ ሰነዶችን በመፈተሽ ላይ እንገኛለን። ብዙ ምክረ ሀሳቦች፣ ብዙ ሰነዶች ከዚህ በፊት ተጽፈዋል። እነሱን እየቃኘንና እያየን ነው። በውጭም ያሉ እስላማዊ ድርጅቶች እና ተቋማት ያላቸውን መዋቅር፣ አደረጃጀት፣ የሰው ኃይልም ሌላውም ወገን ቋንቋ እንግሊዝኛ ቋንቋ ወይም አረብኛ ቋንቋ የሚችለው ሰው ብቻ ሳይሆን
ሌሎች ወገኖቻችንም አሊሞቻችንንም በተለይ ጉዳዩን የሚመለከታቸው ክፍሎች የቋንቋ ውስንነት የልምድ መለዋወጡ እንዳይገደብ በማለት ወደሚሰሙት ቋንቋ የውጭ ሀገሮችን አደረጃጀቶችን በመተርጎም ላይ ይገኛለን። እንዲሁም በሀገራችን ያሉ የሃይማኖት ተቋማትም አወቃቀርና ሰነዶቻቸው ምን ይመስላል የሚለውንም አሰባስበን በእጃችን አስቀብተን እነሱንም እየቃኘንና እያጠናን እንገኛለን። የኮሚቴው አባላት ከግል ህይወታቸውና ስራቸው ይልቅ የዚህን ኮሚቴ ስራ በማስቀደም የተጣለባቸውን ኃላፊነት አቅማቸው ቀደም አልኩ በመወጣት ላይ ያሉ መሆኑን ልናስታውሳችሁ እንዳለን፣ ግን የእናንተም የሞሚኑ ድጋፍ እና ትብብርም ያሻቸዋል፣ ያስፈልጋቸዋል። ክቡራን ታዳሚዎች፣ በዛሬው ጉባኤ በዚህ ጉባኤ ከተለያዩ የሀገሪቱ ክፍሎች አንድነትን፣ ፍቅርን፣ ትብብርን ለማጎልበት ብለን ተስፋ በመሰነቅ ዑለማዎች ናችሁ፣ ዳዒዎች አላችሁ፣ የተከበሩ ሰው ሽማግሌዎች እና እንግዶች ናችሁ፣ ሰብስበናል። ይህን ስብሰባ ለማድረግ ይህን ጉባኤ ለማድረግ ግን እቅዳችን ዛሬ አልነበረም። ከአንድ ከ15 ቀን በኋላ ነበረ። የቀደመበት ምክንያት የእናንተው ግፊት ነው። በሁለቱም እንግዲህ ሁለቱም የሚለውን ለእኔ ይከብደኛል ነው እና ግን ልበለው፣ በሁለቱም በሉት በሶስት አቅጣጫ ከተለያዩ ዑለማዎች ከተለያዩ ወንድሞች ባካችሁ፣ በቃ ጭቅጭቅ ሰልችቶናል፣ ውዝግብ ሰልችቶናል፣ የሀገርን መሳቂያ ሆነ ተራው ሙስሊም ማህበረሰብ፣ ሰፊው ሙስሊም ማህበረሰብ የእኛ ጭቅጭቅና መሰነጣጠቅ ፈጽሞ ሊገባው አልቻለም። እና ይህ ጉዳይ የሀጁ ወር ሳያልቅ አረፈው ሳያልፈን ስብሰባው መካሄድ አለበት። የምንስማማው ሰዎች ብዙ ነን፣ የማይስማሙ ሰዎች ደግሞ በሂደት ወደኛው ይመጣሉ። ስለዚህ ወደኋላ መቅረቱ ጊዜ መስጠቱ ፋይዳ የለውም። ጥናታችሁ እንደ ጥናት ያስፈልገናል። ለጊዜው ግን በእጃችን ያለውን ሀብት የሰው እድሜውና ጊዜው ስለማይታወቅ ፖለቲካ አየሩም ወዴት እንደሚሄድ ስለማይታወቅ፣ ስለዚህ አሁን በአስቸኳይ ይህን ጉዳይ ኦልሬዲ ተስማምተናል። ብዙ ነን የተስማማነው ሰዎች ለህዝቡ፣ ለሙስሊሙ ማህበረሰብ፣ ለሌላ ሀገራችን ክፍሎችም ለመንግስትም ስምምነታችንን ኦፊሻል ማድረግ በመድረክ መግለጽ እንፈልጋለን። መድረኩ ይመቻችልን ብለዋል። ሁለቱም ወገኖች ናቸው ይህንን ያሉ። ስለዚህ መድረኩን በአስቸኳይ ማዘጋጀት በጥቂት ቀናት ውስጥ ነው ይሄ መድረክ የተዘጋጀው ነበረብንና ልናዘጋጀው ወደናል። ወደ ኋላ ግን መለስ ብለን ሙፍቲ ሀጂ ዑመር ቀደም ነግረውናል። በ1999 በወቅቱ የኢትዮጵያ ሚሊኒየም ዝግጅት ወቅት የህዝበ ሙስሊም ዑለማዎችና ዳዒዎች ተግባብቶና ተቀናጅቶ ያለመጓዝ ግን 1999 አሁን 2010 ላይ ነን ያለው። ቀደም ብለን ተጀምሯል። ሙስሊሙ ማህበረሰብ ውስጥ ያሉ ዑለማዎችና ዳዒዎች ተግባብተውና ተቀናጅተው ያለመጓዛቸው ያሳሰባቸው ወገኖች በወቅቱ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዚደንት የነበሩትን ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስና ዶክተር ጀይላን ከድርን ይህን ቅዱስ ስራ እንዲመሩ በተደረሰው ስምምነት መሰረት ለ9 ወር የዘለቀ ስኬታማ ውይይት ተካሂዷል። በወቅቱ ከፍተኛ መግባባት ላይ የተደረሰ ቢሆንም ስምምነቱ ሀገር አቀፍ ሳይሆንና ተቋማዊ ኢንስቲትዩሽናል ተቋማዊ መሰረት ሳይኖረው በውስጥና በውጭ ኃይላት ጫና ተቋርጧል። ይሁንና የዛን ጊዜ የተደከመበት ስራ ዛሬ ፍሬ ሊያፈራ የሚችልበት መልካም አጋጣሚ ስለተፈጠረ ዓላማችንን ተግባራዊ እንዲሆን መንቀሳቀስ ግዴታ ጭምር መሆኑ ስለታመነበት ይህ ጉባኤ ዛሬ የተዘጋጀው። የተጀመረውን መልካም አጋጣሚ በአግባቡ ለመጠቀምና በአሊሞችና በዳዒዎች መካከል የትብብርና የአንድነት መድረክ በመፍጠር ይህንንም በጋራ የአቋም መግለጫ የትብብር ሰነድ
በማስፈረም ህዝበ ሙስሊሙ ሆነ ወዳጆቻችን ባጭር ጊዜ ውስጥ ማየት ያለባቸው ይሄንን እለት እውን ማድረግ ስለሚያስፈልገን ዛሬ ባጭር ጥሪ ይህን ጉባኤ እናዘጋጅ ተገደናል። ሙሐደራ ብቻ አይሆንም፣ ይሄ ፕሮግራም ሪፖርት ብቻ አይሆንም። ከሰዓት በኋላ ፕሮግራማችን ቀደም ብሎ ኡስታዝ ካሚል ሸምሱ እንደነገረን የመግባቢያ ሰነድ ሊኖረን ይገባል። ይሄ ጉባኤ የጋራ የሆነ የአቋም መግለጫ እንዲያወጣ እንጠብቃለን። ያንን ሰነድ ተፈራርመን እንደው በፖለቲካ ቋንቋ እንደ ተኩስ አቁም ስምምነት እንደሚባለው አይነት ከአሁን በኋላ ወደ ተሻለ አቅጣጫ ለመሄድ ለህዝባችንና ለመንግስታችን ብስራት መስጠት ይጠበቅብናል የሚል እምነቱ እያደገ በመምጣቱ ነው ዛሬ ይሄ ጉባኤ የተጠራው። ስለዚህ የዚህ የተከበረ ጉባኤ አባላትም የተቋቋመውን የጋራ ኮሚቴ ዓላማዎች በመገንዘብ ለተግባራዊነቱ ጥረት እንደምታደርጉ፣ የአስተሳሰብን ልዩነት የምንፈታው የጋራ መድረክ ለመፍጠር ስንስማማ እንዲሁም መከባበር ስንችል፣ ለአሊሞች ቦታ ስንሰጥ፣ የሀገር ሰላምና አንድነት ሲረጋገጥ መሆኑን ህዝበ ሙስሊሙንም እንደምታስገነዝቡ ተስፋችን ይራቃል። በተያዘለት መርሃ ግብርም መሰረት የተለያዩ የህብረተሰብ ክፍሎችን ወደፊት ይሄ የመጀመሪያው ጉባኤ ነው እንጂ መጨረሻው አይደለም፣ ውይይቱ ይቀጥላል፣ መሰባሰቡ ይቀጥላል። ለባለሙያ የሚሰጡ ዝርዝር ስራዎችንም በፕሮግራማችን መሰረት እናከፋፍላለን። ሁሉን ነገር የኮሚቴ ሊሰራ ስለማይችል ኮሚቴው በተቀዳሚነት ማስፈጸም ካለበት ሁለት ሰነዶች መካከል ዋናው በአንድነት ዙሪያ ልንከተለው የሚገባውን አቅጣጫ የሚጠቁመው ለመጪው የመጅሊስና የዑለማ ምክር ቤት የጋራ መግባቢያ ሰነድ የሚሆንና በመካከላችን የተፈጠረውን የአስተሳሰብ ቅራኔ የምንዳኝበት ረቂቅ ሰነድ ነው እና ያ ረቂቅ ሰነድ አሁን እጃችን ላይ አዘጋጅተናል። ነገር ግን ሰነዱ በእናንተ ዑለማዎች፣ በዳዮች፣ በህግ ባለሙያዎች መጠናት መታየት ስላለበት ብቻ ነው ዛሬ ሰነዱ ቀርቧና ፈርሞ ማን ነው። ሰነዱ ግን እንደ ኮንስቲቱሽን ሊያገለግል የሚችለን ሰነድን አዘጋጅተናል። ተጨማሪ ሀሳቦችም ይዳብሩበታል። የመጅሊሱን አደረጃጀት በተመለከተ ቀደም ብለን እንደጠቀሰው ኮሚቴዎችን ያው የዝግጅት ስራዎችን ጀምሯል፣ አማራጭ ሀሳቦችንም አሰባስቧል፣ እያሰባሰበ ይገኛል። ስለዚህ ይህን ሁሉ ዝግጅታችንን እየጠቀስን በዛሬው ዕለት ያደረግነውን ስብሰባም በገንዘብ የረዱን ተቋማትም አሉ፣ እነሱንም እንጠቅሳለን። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት 50,000 ብር ወጪ አድርጎልናል። የአዲስ አበባ እስልምና ጉዳይ ጠቅላይ ምክር ቤት 50,000 ብር ወጪ አድርጎልናል። በእናንተ ስም ልናመሰግናቸው እንወዳለን። ቀሪ ወጪዎቻችን አሁን ከኮሚቴው አባላት ጥረት የተሰበሰቡ ሰፋ ያሉ ገንዘቦችም አሉ። ስለዚህ ኮሚቴው ገንዘብ የማሰባሰብን ሚና እየተጫወተ መሆኑን ወንድሞቻችን ደግሞ እዚህም ያሉ ወንድሞቻችን ደግሞ በገንዘብ ማሰባሰቡ ዙሪያም ገንዘባቸውን በማውጣት ዙሪያም የተባበሩ መሆናቸውን እንድታውቁልን እንወዳለን። በመጨረሻ ይህ ኮሚቴ ሐምሌ 12 አሁን የኮሚቴው አቅጣጫ ምን ሊሆን ይችላል የሚል ብዙ ሰዎች ስሜት አላቸው፣ ብዙ ጭንቀት አላቸው። ወዴት ይሄዳል ይሄ አየር? መጅሊሱ ወደ የት አቅጣጫ ይገባል? ይጠለፋል? የጋራ ይሆናል? የማን ይሆናል? ያለውም የፈራ ነው። መጪው ማን ይሆናል የሚልም ስጋት አለ። በእኛና በኮሚቴው በኩል ምንም ስጋት እንደሌለ ነው የሚሰማ። ሐምሌ 12 2010 በሰጠነው ጋዜጣዊ መግለጫ ላይ ይሄ እናንተ በራአተል ኢስቲህላል የምትሉት ነገር በሚገባ ተቀምጧል። ይሄ የተቀመጠውን በዛ መግለጫ ላይ የተቀመጠውን ነገር ያነበበ ሰው አሁን መረጋጋት ነው ያለበት። ምንም የሚያስፈራ ነገር የለም። በአማን ላይ ነው አገሩ ያለው።
ሲታመኑ ሰዎች እጅ ላይ ነው ያለው እንዳሰጋ ነገር እና በዛ መግለጫ ላይ የተቀመጠ የመጨረሻ አንቀጽ ያንን አነብና መድረኩን ለቃለሁ። ኮሚቴው ሐምሌ 12 2010 በሰጠው ጋዜጣዊ መግለጫ መጪው ጊዜ ይላል መጪው ጊዜ መርህን ሙጃመላ አይደለም ሙዳሃናም አይደለም የፖለቲካ ሸፍጥም አይሰራም መርህን ብለናል ፕሪንሲፕል መርህን መሰረት ያደረገ ህብረት ብሎም አንድነት መርህን መሰረት ያደረገ ህብረት ህብረትና አንድነት ይለያያሉ ወንድሞች አፍሪካን ዩኒየን የአፍሪካ ህብረት ይባላል አገራቶቹ እኮ የራሳቸው መንገድ እናጣጫላቸው ግን የጋራ ጉዳይ አላቸው በጋራ ጉዳዮቻቸው ድርጅት ፈጥረው እየተንቀሳቀሱ ነው ያሉት የመጀመሪያው ህብረታቸው ወደ ህብረት ነው ከዚያ ደግሞ ይበልጥ እየተገባባን ስንመጣ ደግሞ አንድነት የሚባለው ከበድ ያረቃን ይቀጥላል ስለዚህ መሰረት ያደረገ ህብረት ብሎም አንድነት የሚስተዋልበት መጪው ጊዜ መርህን መሰረት ያደረገ ህብረት ብሎም አንድነት የሚስተዋልበት ልብ በሉ በቡድን የመከፋፈል ጥግ የሚያከትምበት ሁላችንም በአንድ መድረክ ሐሳባችንን የምናካፍልበት የትርጓሜና የአረዳድ ልዩነቶች ገዢ የኢስላምን ምንጮች መሰረት ያደረጉ እስከሆነ ድረስ ረህመትና አዝነት እንጂ የግጭትና የሁከት መንስኤ የማይሆኑበት በመንፈስም በቁስም ተደራጅተን የምንታይበት እንዲሁም ለሀገር አንድነትና ሰላም ይበልጥ የምንተጋበት እንደሚሆን ተስፋችን የላቀ መሆኑን እንዳሳሰብ ልናስታውሳችሁ እንወዳለን። በቃ ቃል ኪዳኑ የዚህ ኮሚቴ አባላት በዚህ መንገድ ነው የሚሄዱት። ለዚህም ደግሞ ያው የኮሚቴውን ስብጥር ብታዩት ህብረት ነው። ተመሳሳይ ሰዎች እዚህ ውስጥ የለም። ተመሳሳይ የሚባል ሰው የለም። ሁሉም የጋራ አቋም የጋራ ጉዳዮች አሉን። ከዚህ በፊት የተለያየንባቸው ጉዳዮች ቢኖሩ ግራ ቀኝ ሆነን የተፋለምንባቸው ጉዳዮች ቢኖሩ ያንን ትተን ለኢትዮጵያ ሙስሊምና ለሀገር የሚበጅ ስራ ለመስራት ተዘጋጅተናል ብለው ነው መድረክ ላይ የመጣቸው ሰዎች። የነሱን አርአያ ሌላው ማህበረሰብ ደግሞ ተከትሎ መከተል ያለበት ይመስለኛል። ተከብራችሁ ወንድሞች ከዚህ አቅጣጫ አሁን ካስቀመጠው አቅጣጫ በተቃራኒ በመሰለፍ በሀገራችን ዲሞክራሲያዊ ለውጥና አንድነት ብሎም ይቅርባይነት ህዝባዊ መዝሙር እየሆነ በመጣበት ወቅት በአንዳንድ አካባቢዎች በሙስሊሞች መካከል በጣም በሚያሳዝን መልኩ በሙስሊሞች መካከል የሚንጸባረቁ ግጭቶች አዲሱን ኮሚቴ እጅግ በጣም አሳዝኗል። ድርጊቱ በማንም ወገን ይፈጸም ድርጊቱ የገጽታ ማጠልሸት ፖለቲካዊ ንባብ የሚያሰጥ በመሆኑ በትግስት በውይይትና በምክክር ሊፈታ ይገባዋል። በመጨረሻም ክቡር ጠቅላይ ሚኒስትሩ በሚገኙበት መድረክ የጋራና የአንድነት ስምምነት ኦፊሳላዊ በሆነ አግባብ ተፈርሞ የመነጣጠልና በቡድን ተከፋፍሎ የመጓዝ ሂደት ማክተምን የምናበስርበት ጊዜ ቅርብ ይሆናል። ቀሪ የጥናት ሂደቱ እንደተጠናቀቀ በሚሊኒየም በበረካታ ህዝብ በተገኘበት የሰነድ ርክክብ ይካሄዳል። ይህም ቢበዛ ከህዳር 2011 እንደማያልፍ የታቀደ መሆኑን ልንገልጽ እንወዳለን። ኢንሻአላህ ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር። ለመድሪስን በአላህ ስም እጅግ አድርገን እናመሰግነዋለን።
አሁን እሱ ያቀረበው ምናልባት አንድ ጥያቄ ያቀርብ ሁለቱን ቋንቋ መጠቀማችን በተሳትፎ ላይ ችግር የፈጠረባችሁ ወንድሞች አላችሁ? ሶስተኛ ቋንቋ እንደገና ጨምረን ሰዓት ልናራዝም እንችላለን፣ ግን አንድም ሰው ቢሆን እዚህ ደግሞ መጥቶ መልእክቱን ሳይረዳ መሄድ ስለሌለበት አማርኛ፣ ኦሮምኛ ማጆሪቲ ነው፣ አብዛኛውን እያየን ነው ይህን ቋንቋ እየተጠቀምን ያለ ነው። እና ምናልባት እየሰማችሁ ካልሆናችሁ እጃችሁን አውጥታችሁ ልትጠቁሙ ትችላላችሁ። አልሐምዱሊላህ አንድም እጅ የለም። በእነዚህ ሁለቱ ብሔራዊ ቋንቋዎች እንጠቀማለን። እርጋም እኔ ደበርሰኩኒ አፋና ኦሮሚ ፋቲኒ አከቲያኑት እንደ ሱፊያና ሴንሴሳ በገና ጋር ውስተኒት የቁሞ ሊገላቲ ሰኔ ሮማን ደርባ አኩመ ቤከሙ ሀገር ጉያ ሊደሚጃ በረኩመ ለማፍቁደን ሙመን ሚኒስቴራ ዶክተር አብይ አህመድ ረኮ ኡመተ ሙስሊማ ፍሩዳፍ ቃምኒ ቆረቴ ፍሩማተ ቆሮኖ ረት ሁንዳ ይሄሱ አከንዳበት ጎቹዳን ጉሚን መስላማ ይራ ነምኒ ሰዲ ኮሬ ፈለበርባን ኡመተ ሙስሊማ ይራ ነምኒ ሰዲ አከሱመ ስሞ ቃመ ብልሰታን ራ ነኒ ሰዲ ወሊገለት ነኒ ሰገል አከ ኢጃረሜ ህንቤ ከማ ኮሬንኩን ጥየፈኖ ኒሳ እኒ ጉዳን ኡመኒ ሙስሊማ ገራገሩማ ኬስ ድሩ ኬሳ በሄ ቶኩማ ኒሳ ሀለንት ጭሜ አከሱመስ ዋን ከሌሰ ደበን ኦፍ ዱረቲ አርገተኒ ረኮ ከሌሰ ኬሰ ትሮንሰን ኬሳ ባህኒ ኦፍ ዱረቲ ዴም ኡፍ አከ ደንዳአን ከሩቅፈቴ ኤገ ወጅት ሴኔ ቱሬ ጅራ ኬሰቱ ኮሬን ኩን አማናን ኮሬ ከነረካ ሀሜ አማና ጉዳ ተቦንሳ አኩመ ቤከሙት ተኤ ሀተው መሌሞ ፍርማታ ተተማዲ ኢየሱስ ድርቀመ የሮማን ተይራፍ ፍርማን ዲሃቱ ኮንሞ ፍርማታ ቃሙን ዱማዳ ህርማችሴ አከሱመስ ከናወቱ አከተው ወጩራፍ አልከኒ ጉያ ኮሬን ኩን ሆጂረ ጅራቹሳ ኢስም ቤክሲሱ በርባና ጥየፈኖን ኮሬ ከናዳ ጉሚን ድመ እስላማ ኩን ተቆፋ ሀለ ከሚን ሴራን ይጃረሙ ደንዳአ የወጀኑ ማልጀችዳ ጃርሜኒ ኩን ኡመተ ሙስሊማ ውቱ በከቡ አዋንተይ ዳፍ ሴረብ የቲ ከና ኬሰቲ እንጂወጅራ አከሱመ ስሞ ቃመወን ለብሲዳን ይጃረምን ትጅሩ ሴራን ሀለ ከሚቲ ዳበቹ ከባ ከንጅጅረምኒ ትጋፈትን ይሰከንከቡ ከንሞ ደሩ ታፊስ ሞ ደሩ ሁንደ ብረትዩ ከን ከበጀሙ ሀለ ከቢቲን ቡረ ሴራ ረት ጃረሙ ከበኔ ዱሰ ተኮፋዳ እኔለም መፋን ጫሳን ጉሚድም እስላማዩ ካል መጅሊስ ራላኩን ደካ አመጉባቲ ሀለ ከቢቲን ዮ ኢጃረሜ ኡመተ ይርማችሱ ደንዳ ኡመታፊስ ሞ ተጃጅላ በርባች ሱሃለ ከቢቲን ከኑ ደንዳ ከጀዱ ጫሳሳስ ጎዳ ጉባቲ አካራቲ ሀለ ከቢቲ ቃበተ ከጀዱ እኒ ሰደፋን እኒ ኬሳ እኒ ጉዳ ከንከረራ አደባ ፈሚ እኒላለምኒ ቶኩማ ኡመተ እስላማና ድርቀማ መንታዋን ተሄዳፍ ሀለ ከሚቲን ጀባቴ ጭሜ ቦደቲ ከን እንደቤኑ ተውደንዳ ከጀዱ ድመ ከነሰለነ ረቲ ጥየፈኖ ጉዳ ካወቴ ሶቺ ረጀረቹ ከናጀና ኡመን ሙስሊማዳ ተኩማ ሳጭብሴ ወልገርጋሪ ጃርማያን ሁበኖዳን ጭሜ ብየ ከነ ኬሰቲ ኡመን ሙስሊማዳ ለጎፍሲሳ ጉዳ አውቶ ተሄጅሩ
ሰርካው ዮካኒሞ ወንቶ ተባይ ረቲ ቦደን ታፊ ሰባይት ሙለታ ከረከሳው ህርማናን ኬኛ ሲያሳከ ስትቀምኑ ህርማናኑቲ ዲነግዴከ ስትቀምኑ ህርማናኑቲ በሩሰከ ስትቀምኑ አከሱመስ ድማዋ ሳከ ስትቀምኑ ማሊፍ ገዲ አናተይ ፐርሰንቲ ኬኛ ባይነ ኬኛ ወጅኒ ወልመዳሩ ረበከንጀዱ ከነስ ቆረቹራ ገበቱኩን ሞቱማ ዋንከር ፎየቹ ፎየሱ ሴራባሱ ነው ይረጅራት ሴራን ከንዲባሱ ወጩን ኢማም መተጅጅሩ ነው ይረጅራት ይውካን ፖሊሲ አከንጅጅሩ ወጩን ገረሞቱማቲ ከኔ ገብተው ትጋቱማ ሞቱማ ከነስ ኢምሳን ለየሱፍ የከተው ከረራን ከነፈሞ ኡመን ሙስሊማስ ገይበታሳ ተበቴ ወንቶ ተከና አከንስ ሬሱ ጉጁፍ ከረረትስ ቆርኖን ከንገጌ ፈምታ ከረራ ከንከይ ኮሬን ኩኔ ገይጃራሚ ቡረ መታሳቴ ዮካንሞ ከሮረ መታሳቴ ካየቴ ጀራ እንተቆፋን ረኩም መጅሊሳ ማሊ ኤሳከይ ማድራ ኡመሚ ኡመኒ ማሊ መተረኮይሳ ማሩም መተራንገይ ማንቱ ይሰረገይ ሱማ መታሳዩ ከንጀሩ ቆረኖ ሃዮታን ገጌሱላ እንለመፋን ቆረኑ ከናፈሞ ፎማኒ ሀመያታኤ ማሊ ከንጀት ወቀሱመስ ቆረኖ ገጌሱታ ከነስ ከሮረ ከሰካሚ ከንጀሩ ከሮርኒ ለመፋን ተቁማው መት ሙስሊማ ኤቁዳፍ ነገያ ገዳበታ ተይ አምንሲሳ ተይ ቡሱዳፍ አከጃር ማያንቲ ፎማኒ ማሊ ከንጀሩስ ኮሬንኩን ከለቲ ከናን ቆረቴ ፎማተ ለሱዳፍ ከሮረካቴ ጅራ ከሰንቱ ሐለ ከናኔ ሮማ ከና ወንትን ዋን ከረዴሱን ከሰንቱ ዱርቂሲሴ መጅሊስኒ አካ ካወተይ ሳቲ ዮካን ኢማማተይ ሳቲ ከመቱ ሙስሊማ ሁንደ በከቡ ወሶተይ ጅሩ ሰነወቹ ደደቡና ኡመንኬ ነገሬ ራነከ ቆደሙ ረኮን ከሙ መማጁ ተውሳቲ አችለርበይ ወልቲ ሙንስ የደዳ ኡመሙና አቦቲና መንታስ ጫሳ ገይመታ ሳኒት ተበተን ደቡ ሳኒት ረኮ ረከው መማጁ ከናፉ ረኮ ከና ሐረ ከሚቲ ፍርማት ትቦነ ከንጀሩ የሩ አከሩን ከኒ ነወቹራን ወልተጂ ከነከቆ ፔስኑ ድርከምኔ ጅራ ከናፉ ኡመን ሙስሊማ ኺላፈ ዮካን ገራገሩማ ሰግዱት ጅሩ ገራገሩማ ኩን ቡኡራ መንታዮ ቀባቴ ቁርአና ሐዲሰ ኢጅማዑ ለማይራ ከመን ደዮቴ ገራገሩማ ከና ገራዳፉማ ወልጃለና ኦብሰኒ ኢጀጋሪዳን ወሊዳኑ ቱጅሩ ገረንታኔ ተከይን ዴመምኒ ጉቹላፍ ከናይናን ከነረትስ ደደፍኔ ወለማይ ወልትዱፈኒ ዋንተ ከናፍ ፎርማተ ጉቹን እኙ ጫላዩ ድርቅ መሳኒ ተወበቹራን ጉያራ ከነረማይ አከ ወልተጂ ከነረቲ ወልአርገኒ ወልጃለኒ ሳኒቱ ቁማ ሳኒ ኡመታፍ አከ ኢብሰን ጉቹራፍ ከንጎደሜና ኤጋን ረቆ ወኑቲ እረትቲ የፈኑ ከነቲያን ሱዳን ኢመዲ ነዴው መተከኛ ኡመንኩን ሚሊዮን ሸንተማ ዮካኒሳ ወልተዮ ቱጅሩ እዩማ ከሰስ ከንጅሩ ግድራ ከሰስ ከንጅሩ ረክነ ከሰስ ከንጅሩ ኡመቱ መከነበላ አለ ባይኒ ሳባዲ ያ ከሰስ ወንጅሩ ረቆ ድነግዴ ከና ኢማማታን ከንፎረሙ ሴራን ከንፎረሙ ዮተ የገረሞቱ ማቲ ቆረኑ ዳንዴ ቢሱዳን ዮሞ ረክንድ መተበረጅራትስ ኡመኒ ደፌ ረኮ ይሳከና አከኒ ፍሩ ከተንቲካው መርባች ሳማንቴፍ እንብራ መነሙርቲ ሸሪዓ ረኮ እንከቡ ማሊ ሴራኑ ቱዳ በቴጅሩ ማልቶ ከኒ ሞደቴ ፍሰጉዴ አከኒ ገይመታ ሳንተበኒ ሰጉዴ እንዱቶ ገናጅራ እንዱቱ ገጌሳጅራ ኡመኒ ኬኛ ቃመ ከረት ኢመ ባሃጅራ ሙባሃንጁ ንጀዱሲ
ቆረኖራን ዋዲያቱ ታጅቹላ ከናጀናን ረኮ ከነጋ ኮሬንኩን ኮሬን ነመሰገዲኩን ኮባከን ትሬቡቱን ተይን አኩማራ ቦቲያመንታቲ ጀልከም ነከና ኢትያንሱራን ሃዮታ ዳዒ ዱበርቶታ ደርገጎ ሸመረን ቄሩ ሰርካ ሰርካዳን ኡመተኬ ነከብየኬሳስ ከምብያራስ ህርማቺ ሱራን መርየቺ ሱራን ያለይ ሳንራ መዱ እረቱን ዶፍኔ ቆረኑ ከና አከፍኑ ከናፍ ወራራ ወንቲ ሲንጋፈኑ ሲንከረኑ ያዳን ዋም ቤክተኑ ዋም ቁበከብደኑ ዋን ወኬ ኩደንዴ ሰሁንዳ አከኑ ብረናበተኑ ሲንጀነ ከናናን ከረታን ሱራን እጋ ጉያራ ከና ወንቱ መተኪ ወንቲ ሲኒብ ስኑ ተቆማሪና በጀተ መሳይ ሳባ ሴኮሪንኩን ቀርሺ ሚሊዮን ሰዲ ኩምሪ በሰዲ ሸንተሚሸኒ ብልሰድ ድበሰዲቲ ፍቁረሻን በጀተ ባሴ ሶጨም ጀነ ከምብየ ከሰት ጎረ ሙጀራ ከምብየ አላዴ ሙዳ ሙጠኑ ደዳ ፍረቹ ራሶቺ ጎረ ሙጀራ ወንተጀ ደዳ አስኬ ሰትስ ናኖ ናብሮ ርቲ ሶጨው ዳንቆፔ ፈሙጀራ ከናፉ በጀተ ከነስ ባስኔ ጅራ ከና በጀትን ኩኒ ሲጋ ኡመተራ ኢስነራ ከነገ ሙታ ከለት የደዳቲኒ ከነቲያን ሱዳን የውማ ከነከ የሰጡ ጋ ወንትኑ ጎዳጅሩ ቆረኖ ገገሱ ለኮሪንኩኒ ቢዮን የደዳ መጅሊስ ሳኔ ከምትጃራ ከንጀዱ ቢያላ ሸንከሳ ዶክመንቲ ሳኔ አርገኔ ጅራ ዶክመንቲ ገና አፋን ቢያት ጅጅራ ጅራ አፋኑ መንኬኛ አዮንኬኝ የገሲ ቆረተኒ መዳሉት እንደንዳኑ አጭ ብረደር ብኔ ሲሞ ጃርማያ ሙስሊማ ከንታኒ ክርስቲያኑ ታደዳ ጃርማያ ቢትሙቱማ አደዳ ሚሃለ ከሚቲ ዳበተ ጫሳን ሳኒማ ፈካ ተከንጀሉ ዶክመንቲ ወልቲ ቀበኔ ጅራ ዶክመንቲ ለኩሉ ቢሳኔ ሞ ገሪን ሳኔ አፋን እንግሊፋቲኒ ገሪን አፋን አራፋቲኒ አፋን ቢያቲ ጅጅራ ማጅራ ኩኒስ ጋዋን ኮሬን ኩኒ የገጃራ ቢውጀቱ ከሳተኩ ኮሬን ጃርማ ወጀረ መታሳዳቡ ከወረከነ ካቡን አከደ በለታት ተየጀቹ የሮማ ከነ ማጥቶኩ ከኑጀርጀር ሰና ወጥያራ ላይ ጉንጅሩ አኩመሬፉ ሙፍቲ አጆመሪ ድርሽ እሰኒ ኢሳኒፍ ዶክተር ጄላን ግዱ ወልትሉ ፊንስኡ መሚ መሪ ኤራ ላይ ቢሰኒ ወዲገልቴ መለቴ ሰኒ የገጀሪ ዲቦዳ አማው ተኩማው መተከና መተሙስሊማን በርባን ነ ዋና ዳጭ ተዋንተይዳ ዋኑ መከሌ ሰውጀ ተይሰና ሀርባስ ነ እስሪስ ወሪባ ዲያራ ሩፍተን አና ራገንደራ ጎዲነራ ወረ ሩፍተን ዋንከረ ደገሰኒ አከረትር ማተኒ ገሮጂ ተከጅጅረም ኑጋ አይዳጀሮ መን ሙስሊማ ሰልፈነ ጅራ ቃሩፍነ ጅራ ኡመተበላታኔ ተኩማ ለቡ ኬኛ ዲተምኒ ወደተፍኒ ተኩማ ለቡ ኬኛን ትፈተምኒ ከንቆልፋታኔ ጅራ ከነቦደ ዮቶቆታኔ እንደምታኒ በየቲከነ ከሰጥቲ እኝቻላ ከንትካቱ እኝቻላ ከንትፈተምሉይ ሃይዩ ከብና ወለማ ከብና አቦቲ ከብና በክቶ ተከብና ከነቦደ ሁንዲ ጁገይ መታሳ ሃንም ንትተበት ዋንጁራ ተኩቶኩን ከሰን ከረሞ ምንወጥ የኔያና ከንጀሉራ ከናፉ የሮማ ከነጋ በየቲ ከነከሰት ነምሊ ሁንዲ ዋይ ተኩማ ዋይ ጃለላት ከነኒፋርሱ ከነኒዳለሱ ተኩማ ጃለላ ሐራንም ይተኮ ከያ ሰዮቱን ተይን ቁርአና ሐዲሰ ከሰንቲ ወለማን ከኛ ጃሩሊ ኒራ ራካሰኒ ዋንዳሊሳቱረን ድርቀመስ ዋንቴላፍ ሐረከናለስ ንመለ ዋንመንም ያረከላለስ የፈከንታሊስ ወተሙከበ ከናጀና ከነስ እት ንትረዩ ንቱ አባት ተውከባ ሆጅርኑ ተወልቹ ከባ ከንጀጉራኒ ወልተጂ አራክና ረትከዱፍ ነቻላ ከናፉ ጉያ አራከና ጉያ አራኩን ጉያ ሲነ ከበሳ ጉያ ተኩማ ከየቲብ ሲኔ ወልብረታ በነ ሐርከወል ቀበነ ኢሰደር በዲፈሞሊ ሞኒ ኦፍድረት ወልብረታ በቹዳ ዋዳት ወይሴኑ ታጅቹራ ኤጋን ከበጀምቱ ተረማከኛ ሐራ ዋንቶተ ኦፔ ፈነዱፍ ንኬሳ ተቆማሬና
ተኩማ ከነከና ረጋዳ ምርከኔሱን መለቶና ምርከኔሱዋን ወርባች ሱዳፍ ወሲካ ሩካንሞ ወዲገብቴ ዶክመንቲን የኮፒስ ኔፍኔ ጅራ የሩንሳ የሮጋው ከዚህ ዲየ ሱዳ አረመለቴ ስተኒ ድርከ ምፍረት ቱቱን ተይንቲ እርቲ መገተሜ ዮም መንኩን ሲመቴ ፍረቴ ኦፍ ዱረቲ ተቆጥቆም ኬኛ ከንቲን ቡሉ ከንቲን መሰገሙ ከንቲን አሌ ሙታጅቹራ እጋሉ መረቲ እርጋንደር ማሌናኔ ሐምሌ ኩዳለ ማብረኩለ ኩመለ ማፍኩዳን ኢፍሳ ጋዜጣ ሶታ ጋዜጣ ላከንም ኬንያ ለተማችረት ከለቲ ኬንያ ጀር ከነቦደ ተኩማ መሬ ገራገሩማን ወልትቡ ኢሲ ጉያ እትደሙ አከሱመስሞ ወልኢጃም ቱዳ ወሊላሉ ወልበላሌ ፈቹን ጉያ እት አዋለም ከነቦደ ገራገሩማን ዮጅራቴ ከንዲኬ ሳመድ ደብርከ ዮቴ ወልጃለና ገራወል ኢላፉዳ ወለውሳን ከንቲያዴም ኑመሌ ተኩቱኩን ኬኛ ረቶላንቱ ማርገቹፍ ምርገጉን ፈቹፍ ከንቲ እንዴም ወከይታኔ ከራይና ከነቦዳ ሐረራካኔ ተኩማ ኬኛ ጭምሱ ኮሬ ፖሊስ አቁ ማርገተሉ ኮሬ ገራ ዶገረ ገራራ ካንዱፍ ተኩንጁ ወስኬስ ሁንዲኬኛዩ ሐረገረ ገራራ ዱብኒኬንስ ገረገረ ገሩሞቱ ኩማር አረሮዋን ከነትዴ ማጀር ማኒፈከነቴንና ኡመቱ መከኛ ከነፈካር ቢፋንቶ ኮከንታኔ ያዳሊስ ኢራልቻሊስ አዴምሳሊስ ተቁተዋን እንደንዴኔ ኩን ከነረቢቲ ከነረቢ ከና አጃይ ፈታ አጭጌ ሰትሞ ወንትሩ ወረት ወለ ዋንት ኮዋንቴ ዋነረት ተቁታኔ ወሊብጅኒን አከሶቾኑ ኤርጋጀኑ ደበርሲና ከናይና ከነቦደ ወንትኑ ዲያ ኩንዲሳዩ ኢማም መተከና ከንትዴምኑታ ገለቶማ ከዚህ በመቀጠል ፕሮግራም በዚህ በፕሮግራማችን መሰረት የሻይረፍት ነው። ግን ከሻይረፍት በፊት የኢትዮጵያ ስልምና ጉዳዮች ፕሬዝዳንት ሼክ መሐመድ አሚን ያው የዚህ ኮሚቴ አባል ናቸው። የኢትዮጵያ ስልምና ጉዳዮች ምክር ቤትም ፕሬዝዳንት ናቸው። የለውጡ አራማጅ የለውጡ አንጋፋ አጠንቃኝም ስለሆኑ ከሻይ በፊት እሳቸው ንግግር ሰምተን ወደ ሻይ ብንሄድ ደስ ይለኛል። እሳቸው ወደ መድረክ ጋብዛቸዋለሁ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه وسلم أجمعين وسلم تسليما كثيرا وبعد السلام عليكم ورحمة الله وبركاته يتكبراتشو بركية يهاجراتشن كلموتش مشايكوتش دائيوتش እንዲሁም ተከበራችሁ የኢትዮጵያ ስልምና ጉዳይ ጠቅላይ ምክር ቤት አመራሮች፣ ባለጣዎች በሙሉ፣ የዑለማ ምክር ቤት፣ የኢትዮጵያ እስላማዊ አስተዋወ ማህበር እና ሌሎቻችሁ እንኳን ደህና መጣችሁ እያልኩ ብዙ ነገሮችን አላነሳም። ኢንሻአላ ሁሉ ነገር ወደ ኸይር እየመጣ ስለሆነ ያንኑ ተግባራዊ ለማድረግ ሁላችንም የበኩላችንን መወጣት እንዳለብን አጠራርጌ ለማስታወስ ነው። ኢንሻአላህ ከምንም በላይ የህዝበ ሙስሊሙን አንድነት ለማስጠበቅ ዛሬ የተጠራችሁ አባቶች፣ መሻይኮች፣ ዑለሞች፣ ዳኢዎች ሁላችሁም ትልቅ ኃላፊነትና አማና እንዳለባችሁ ይህን ኮሚቴ ከማገዝ አንጻር የእናንተ ሚና እጅግ ከፍተኛ እና የላቀ መሆኑ በእምነቱ አንጻር በሌሎች ሀገራችን በጀመረቻቸው የሰላም አቅጣጫዎች ላይ የእናንተ ሚና እጅግ ከፍተኛ እንደሚሆን ምንም ጥርጥር ስለሌለን 100% በእናንተ ላይ ያለን እምነት ከፍተኛ በመሆኑ ይህንም በማገዝ በኩል
የአዳራችሁ አዳራ የሚሰጣችሁ በጠቅላይ ምክር ቤታችን ስም ህዝቡን የማቀራረብ አንድ የማድረግ እንደሚታወቀው በመዲናችን እናንተም ከጥንት ጀምሮ ስትሰሩት እዚህ እንደደረሳችሁ ሁሉ የመሐባዲ የአንድነት የሰላም የፍቅር መሆኑን በተጨባጭ ይበልጥ በማሳየት እስከ ዛሬ ድረስ በተፈጠሩ ስህተቶች በጎራ ተከፍሎ የነበረውን ህዝባችንን ወደ አንድነት ወደ መሐባ ሊያመጡ የሚችሉ ትልቅ ገንቢ ሀሳቦችን ዛሬም በኋላ ላይ በምናደርገው ውይይትም የምታነሱት ሲሆንና አሁን ያዘጋጀነውን የቃል ኪዳን ሰነድም በእናንተ ተሳትፎና ውይይት ያምረው የሚጸድቅ እናታችን ወርዶ መሬት ወርዶ ህዝቡ ዘንድም ተቀባይነት የሚያገኝ እንዲሆን የእናንተ ሚና ከፍተኛ ነው። ትልቁ የዛሬ መድረክ ዓላማም ማንንም ለይቶ ለማየት ሳይሆን እስከ ዛሬ የነበረውን የልዩነት አመለካከት በመስበር ወደ አንድ ህብረተሰቡን የማምጣት ሙስሊሙን ህብረተሰብ አንድ የማድረግ እስከ ዛሬ የነበሩ ስህተቶችን የመቅረፍ ልዩነቶችን የማጥበብ ትልቁ ስራ የሚሰራበት በመሆኑ ከእናንተ የሚጠበቅ ትልቅ ሚና ትልቅ ድርሻ መሆኑ ለማስታወስ ነው። በሌላ በኩል እምነታችን የማያዘውን እምነታችን አጥብቆ የሚከለክላቸው በርካታ አልፎ አልፎ የታዩ ያሉ በሀገራችን በተለይ ዘርን ብሔርን መሰረት ያደረጉ ግጭቶች ብዙ የሰው ልጆችን ለመከራ እየዳረጉ ስለሆነ በተለይም ሰሞኑን በኢትዮጵያ ሶማሌ ክልል በጅጅጋ የተከሰተው እጅግ በጣም የሚያሳዝን ሰብአዊነት የጎደለው ኃላፊነት የጎደለው የዚህ አይነት ድርጊት በየትኛውም ክልል መታየት የሌለበት እና በፍጹም በፍጥነት መቆም ያለበት ዘረኝነትም ብሔርተኝነትም በእምነታችን የተከለከለ መሆኑን እናንተ ይበልጥ አጉልታችሁ በማሳየት ፊትም ስታስተምሩት የነበረውን በማስተማር እና በማሳየት ይሄን ድርጊት ማስቆም ይጠበቅብናል። በተለይ እስልምና ሃይማኖትን ሽፋን ያደረጉ እንደዚህ አይነት ጥቃቶች በየትኛውም ክልል ላይ እስልምናን እንደማይወክሉ እናንተ በተግባር በተጨባጭ ማሳየት ይጠበቅባቸዋል ይጠበቅብናል። ይሄ ትላንትና በጅጅጋ እና በተለያዩ የኢትዮጵያ ሶማሌ ክልሎች ዙሪያ ላይ የተነሳው ነገር እና በሌሎች አካባቢዎችም አልፎ አልፎ እየተነሳ ያለው ዘርን መሰረት ያደረገው ግጭት በእምነታችንም ሆነ በሌሎች ቤተ እምነቶች ዘንድም ተቀባይነት እንደሌለው በኢትዮጵያ የሃይማኖት ተቋማት ጉባኤ በጋራ ባየንበት ወቅት የትኛውም ቅዱሳን መጽሐፍት የሚያወግዙት በጥብቅ የሚከለክሉት ስለሆነ በዚህ በኩል እኛ ሁላችንም ኃላፊነታችንን መወጣት እንዳለብን ለማሳሰብ ነው። ሌላው ማሳሰቢያዬ በውይይቱ ወቅትም ጥሩ ጥሩ ሀሳቦች ከእናንተ ፈልቀው መድረኩ የታሰበለትን ዓላማ ግብ እንዲመጣ ካደረገ ህብረተሰቡ ዘንድም እጅግ ተቀባይነት ያለው ዛሬ መላው የሀገራችን ሙስሊም ማህበረሰብ በጉጉት እና በናፍቆት ከዚህ ስብሰባ የሚጠብቀውን ውጤት ለማምጣት ዛሬ እዚህ ቤት የምናደርገው ውይይት ወሳኝነት ያለው እና ወሳኝ ሚና የሚጫወት በመሆኑ ውይይት ላይ ሀሳብ የመስጠት እድል የሚሰጣቸው አባቶች፣ ዑለሞች፣ መሻይኮች ይበልጥ ህዝቡን ወደ አንድ ሊያመጣ የሚችል ይህንን በጎራ የተከፋፈለውን ልዩነቱን ሰብሮ በፍጹም አሁን ወደ አንድ ማምጣት የሚችሉ መልእክቶችን ማስተላለፍ እንድንችል ማሳሰቢያ ለማስተላለፍ ነው። ሌሎቹን በኋላ በውይይት ወቅትም የምናነሳቸው ስለሆነ ከዚህ በላይ ረጅም ሰዓት ወስድባችሁ አልፈልግም። አመሰግናለሁ። ሹክራን ጀዚለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።